ሰላም ጠና ይስጥልን ተወዳጆቹ ላይ ተከበራችሁ የማልዳ ቲቪ ኔትወርክ ዩቲዩብ ቻናል ቤተሰቦቻችን እንደምሰንብታችሁልናል ከማልዳ ቲቪ ኔትወርክ በዛሬው ወቅታዊ የህትመት ጉዳያችን ከአዲስ ማልዳ ጋዜጣ ያገኘነውን አንድ ጽሑፍ ነው እናካፍላችሁ ሦስቱ ሠኔዎች በሚል አርስት የተጻፈውን ጽሑፍ እንደሚከተለው እናቀርብላችኋለን ተከታተሉን ግብዣችን ነው ማልዳ ቲቪ ኔትወርክ ዩቲዩብ ቻናላችን ላይክ ሰብስክራይብ አድርጉ ትኩስ አዳዲስ ወቅታዊ መረጃዎችን ካሁኑነት መለስ ብለን ኳላ የምናካፍላችሁን የታሪክ ማስታወሻዎቻችንን እንድትካፈሉ ፈሉን በታላቅ አክብሮት እንጋብዛችኋለን ሰላም ሁኑልን መልካም ጊዜ ሦስቱ ሠኔዎች የከሸፉት የዂከት መንገዶች ኢትዮጵያ የለውጥ ንፋስ ከነፈሰበት ጊዜ ጀምሮ በርከተሉና ከዚህ ቀደም ታይተው በማይታወቁ ሁኔታ አገር ውስጥ የተከወኑ ድርጊቶች ቀላል አይደሉም። ከአገር ውስጥ መፈናቀል እስከ ጠቅላይ ሚኒስትር ግድያ ሙከራ በኢትዮጵያ ውስጥ ባለፉት የሁለት ዓመት ተኩል እድሜ ባለው የለውጥ ኃይል አስተዳደር ዘመን የተከወኑ አስደንጋጭ ሁነቶች ውስጥ የሚጠቀሱ ናቸው። የክልል መንግስታትን በአገሪቱ የጦር ከፍተኛ መኮንኖች ደርቦ መግደል የሰሜን ጆሮ ጭው ካረጉ ጉዳዮች ዋነኞቹ ናቸው። እነዚህና መሰል ጉዳዮች መፍጠር ምንም ይሁን ምን ተራ ሽብርተኝነት ጉዳይ ሳይሆን አገርን ወደ ማተራመስና ወደ ለየለት የብጥብጥ ቀጠና ለመክተት ያልተወጣ ጋራና ያልተወረደ ቁልቁለት እንደሌለ በርካቶች የሚስማሙበትና በገሃድ የወጣ እውነት ነው። በአገር ውስጥ ከተከናወኑት ከፍተኛ አደጋ ጣይ ጥቃቶች ደግሞ እንዳጋጣሚ የሚታሰቡበት ብቻ በሰኔ ወር መከሰታቸው ደግሞ ግርምትን የሚፈጥር ጉዳይ ነው። እነዚህና መሰል ያልተሳኩ ግን ተቃጥተው በርካታ ሰዎችን ህይወት ቀጥፈው ባጭር የቀጩትን የዂከት መንገዶች በተመለከተ የአዲስ ማለዳው ኤርሚያስ ሙልጌታ የደህንነት ባለሙያዎችን የሰላምና ደህንነት ከፍተኛ ተመራማሪዎችና ፖለቲከኛ ተንታኞችን በማነጋገር የዚህን ሳምንት የሐተታ ዘማለዳ ጉዳይ አድርጎታል። በቀደሙት ዓመታት በተለይ ከሦስቱ ዓመታት በፊት ሰኔ ሲባል ለሁሉም ኢትዮጵያዊ ከአስረኛ ወርነቱ ባለፈ ለመንግስት ሰራተኛው የበጀት መስጊያ ለነጋዴው የግብር መክፈያ ለተማሪው ደግሞ ዓመቱ ሙሉ የደከመበትና የለፋበትን ውጤት የሚያይበትና ከአንድ ክፍል ወደ ሌላኛው ክፍል ያጠናው በማዕረግ የሚተላለፍበት ዓመቱን ሙሉ ያሾፈው ደግሞ ባለበት የሚደግምበት ወርሃ ሰኔ የሁሉም መለያ ወር ነው። ታዲያ ይህ ለሁሉም የህብረተሰብ ክፍል ከፍተኛ ስፍራ ያለው ወር ለአርሶ አደሩ ሰማዩን በተስፋ የተመለከተ ከበሬው ጋር እያወጋ እርሻውን የሚከውንበት ወርም ነው። ይሁን እንጂ የብዙዎችን የህይወት ዑደት ቀያሪው ወር ባለፉት 3 ዓመታት ወዲህ ግን በኢትዮጵያ ከባባድ ሁነቶችን በማስተናገድ የ13ቱ ወራት ቁንጮነት ያዘና ሰኔ ሲባል የቦምብ ጥቃት ሰኔ ሲባል የጀነራልና የክልል መንግስታት ሙት ዓመት ለ3ኛ ጊዜ ሰኔ ሲባል ደግሞ የዝነኛው የኦሮምኛ ሙዚቀኛ ሐጫሉ ሁንዴሳ አልፈት የተሰማበት ሆኖ ተመዝግቧል። በእነዚህ ሰኔዎች በእጅጉ ከባድ የዂከት መንገድ የሚመስሉ ግን ፍጻሜያቸው የከሸፉ ሁነቶች በአዲስ አበባና በባህር ዳር ተፈጽመዋል። እውነት እንደታሰበው ቢሆን የተቃጡት ሙከራዎች ግባቸውን መተው ቢሆን ኖሮ ኢትዮጵያ መልኳ ይህ ይሆን እንዳልነበር ብዙዎች ይስማሙበታል። ለአዲስ ማለዳ ሐሳባቸውን የሰጡና ለበርካታ ዓመታት በደህንነት መስሪያ ቤት ያገለገሉ እንዲሁም አሁን በኃላፊነት ስፍራ ላይ የሚገኙት ግለሰብ እንደሚሉት በተደጋጋሚ ሙከራዎቹ ይካሄዳሉ፣ ግን አሁንም የኢትዮጵያን ጉዞ ከግስጋሴ ሊገቱ ሳይችሉ ቀርተዋል። በተለይ ደግሞ እንዲህ በሦስቱ ሠኔዎች ከተከሰቱትና ገና በወጡ ወደ ህዝብም በደረሱ ሙከራዎች በላቀው ውስጥ ለውስጥ የሚፈጸሙ ድርጊቶች ኢትዮጵያን ወደ ዂከት የሚመሩና ሀገረ መንግስትን አናክተው ሰላማዊ መንግስት ሂደትን የሚነቀንቁ የሆኑ ነበር ሲሉ ለአዲስ ማለዳ ተናግረዋል። በጠቅላይ ሚኒስትር የድጋፍ ሰልፍ ላይ ከተወረወረው የቦምብ ጥቃትና የአንድን ሰው ክቡር ህይወት ከቀጠፈው እስከ አይን ማረፊያና የህዝብና ሀገርን ቀን ከሌት የሚያገለግሉ ታላላቅ የስራ ኃላፊዎች የቀጠፈው ሁከቶች ጅምር መንገድ ታዲያ በአንድም በሌላም በኩል ያሰቡትን ዓላማ ሳይመቱ መክነው ቀርተዋል። ህዝቡም ለዚህ ምስክር ነው። የደህንነት ባለሙያው ሲናገሩ ለሙከራዎቹ ከሽፈው መቅረት በየደረጃዎቹ ያለው የደህንነትና የጸጥታ መዋቅር ቀን ከሌት መስራትና የተዘረጋውን ክፋት መረብ እየበጣጠሰ እንደሚገኝና ይህም ለሙከራዎቹ መክሸፍ አይነተኛ አስተዋጽኦ መሆኑን ለማወቅ ይቻላል። በየጊዜው በአገር ደረጃ የተጀመረው ሀገራዊ ለውጥ ከመስመር ለማውጣትና ኢትዮጵያን ወዳልታሰበ መንገድ ለማምራት የተሞከሩት ሙከራዎች ለቁጥር የሚያዳግቱ መሆናቸውን መናገር እችላለሁ። በሦስቱ ሠኔዎች የተሞከሩት ሙከራዎች ታዲያ እንዴት ይታያሉ?
ግባቸው አንድ የመሆን ያህል ይዘታቸውና ካይዳቸው ግን ከዚህ በተለየ መሆኑ ቅርጹን የቀያየረ ወደ አንድ ግብ ለመሄድ የውከት መንገድ ዋነኛ መግለጫ ለመሆኑ አስተያየት ሰጪው ለአዲስ ማለዳ ይናገራሉ። ካንድ ወገን ብቻ የሚሰነዘረው ጥቃት አይደለም። ከሁሉም ብሔር ብሔረሰቦች ከለውጡ መምጣት ጋር ተያይዞ አላስፈላጊና ህገወጥ ጥቅማቸው የተነካባቸው ግለሰቦች የመኖራቸውን ያህል ህገወጥ ተግባሩ በዚህ ደረጃ በሁሉም አካባቢዎች በስፋት የሚፈጸም ጉዳይ ሆናል። ከለውጡ ማግስት ጀምሮ በኢትዮጵያ በተለያዩ አካባቢዎች በአገሪቱ ታሪክ ውስጥ ታይቶ በማይታወቅ ሁኔታ የሀገር ውስጥ መፈናቀል ማጋጠሙን የሚጠቅሱት የደህንነት ባለሙያው በተለይ ደግሞ እንደ ኢትዮጵያ ላለ ሀገርና ወደ የትኛውም አቅጣጫ ቢጓዝ የእርስ በርስ ትርምስን ለማየት በሚያዳግተው አገር ሰዎች ወልደው ከብደው በኖሩበት ቀዬ አንዱ ከአንዱ ጋር በጋብቻም ሆነ በጉርብትና ተሳስሮ በኖረባት ኢትዮጵያ የመፈናቀልና ሀብት ንብረትን መዝረፉ ከህዝብ የሚመጣ እንዳልሆነና ሰው በሰው ላይ እንዲነሳ አድራጊዎች መኖራቸውን ስማቸው እንዳይጠቀስ የፈለጉ የደህንነት ባለሙያው ይናገራሉ። ሠኔ 23 2012 ዓ.ም ከጥቂት ዓመታት በፊት የለውጡ አመራር ወደ ስልጣን ለመምጣት በቀረበበት ዋዜማ ላይ ነበር። ከአጫሉ ሁንዴሳ ጋር በአካል የተገናኘ ነው። በወቅቱ ኢትዮጵያ ባስቸኳይ አዋጅ ስር ወደቀችበት ኦሮሚያና ከመሃል ከተማ ራቅ ያሉ የአዲስ አበባ ክፍሎችም የኢንተርኔት አገልግሎት ተቋረጠበትና ሁሉም ነገር የተወጠረ የጭንቅ ጊዜ ነበር። እኔም በአንድ ቅርብ ሰው የሰርግ ስነ ስርዓት ላይ ለመታደም ወደ ኦሮሚያ ክልል የምዕራብ ሸዋ ከተማ ግንጭ አቅንቼ ነበር። በዚህ ወቅት ነበር ከድምጻዊ ሐጫሉ ሁንዴሳ ጋር በአካል ለመገናኘት የቻልኩት። በታደምኩበት የሰርግ ስነ ስርዓት ላይ ታዳሚውና ሰርገኞቹን ለማዝናናት ወደ መድረክ በመውጣትና ገና ጉሮሮን በሚሞርድበት ወቅት ግን ሰርግ ቤቱ በሐጫሉ አድናቂዎችና ወዳጆች ተደበላለቀ። የዛን ቀን አንድ ነገር ታዘብኩኝ። ሐጫሉ በኦሮሞ ወጣትና በኢትዮጵያን ሙዚቃ ወዳጆች ልብ ዘንድ ላይፍ አቅ መታተሙን። ሙዚቃ የዓለም ቋንቋነቱ ምንም እንኳን የሚናገረው ቋንቋ በውል ባይገባቸውም ቅሉ አብሮት ሲያቀነቅኑ የታዘብኳቸውን ሰዎች አይቼ አረጋግጫለሁ። የሰርግ ቤቱን ታዳሚ በወኔ ሲወዘውዘው ነበር። ድምጸ መረዋው ሐጫሉ ወጣትነትን በችሎታ አጅቦ ከቆራጥነትና ልበ ሙሉነት ጋር በአደባባይ ኪነ ጥበብን ለነጻነት በአግባቡ የተጠቀመበት ምጡቅ ባለሙያ ለመሆኑ በቅርበት ለማየት የቻልኩበት አንድ አጋጣሚ ነው። ይህ በአካል ያገኘሁበት አጋጣሚ ሐጫሉን ከሁለት ዜማዎች ባለፈ መስማት አላስቻለኝም ነበር። ነገር ግን በስራው ምክንያት የተዘዋወርኩባቸው ኦሮሚያና ሌሎች ክልሎች ላይ የሐጫሉን ዜማ ያልሰማሁበት ከተማ ያልጨፈርኩበት የምሽት ክበብ ለመኖሩ እጠራጠራለሁ። የሐጫሉ ጥዑም ለዛ ያላቸው ሙዚቃዎቹ በኢትዮጵያ ጋራና ሸንተረር እየተጋጩ ከአድማስ አድማስ ሲያስተጋቡ ውለው ሲያስተጋቡ ያድራሉ። ሐጫሉ ተወዳጅ ነው። ሐጫሉ ተመራጭ ኦሮምኛ ሙዚቃና ሙዚቃን አሳድጎ የኦሮሞ ወጣትም ለማንቃትና ለነጻነቱ እንዲቆም አይነተኛ አስተዋጽኦ የተወጣ የኦሮሞ ፈርጥ የኢትዮጵያ ልጅ ነው። ሩቅ ለመድረስ አስቦ ሲሰራ የኖረውና ቅርብ ያደረው ሐጫሉ በዚች ምድር በኖረባቸው ጥቂት ዓመታት የማያልፉ ስራዎችን በህዝብ ዘንድ ቀርጾ ያለፈ ድንቅ የጥበብ ሰው ነበርም። ከዚህ በተመሳይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በቅርቡ የሚያውቁት እና የትግል አጋራቸው የሆነውን ሐጫሉ ሁንዴሳን ሞት በከፍተኛ ድንጋጤ ውስጥ ሆነው እንደሰሙ ተናግረዋል። የሐጫሉን ታጋይነትን በተመለከተ የእኛ መታወቂያ አይኑራው እንጂ ወይም ዩኒፎርም አይልበስ እንጂ እንደኛው ታጋይ ነበር ሲሉም ተናግረዋል። በሶስቱ ሠኔዎች የተካሄዱበትን አገራዊ አስደንጋጭ ክስተቶችን ያነሱት ጠቅላይ ሚኒስትሩ በቀዳሚ ሁለት ሠኔዎች የተደረጉትን ግድያዎችና ሶስተኛውን ሠኔ ማለትም በሐጫሉ ግድያ ዙሪያ ምንም ጉዳይ የማይመለከተው ለከተውን ሲሉም ጠቅሰዋል። ሠኔ 15 ቀን 2011 ዓመተ ምህረት ከአንድ ወር በፊት የአንደኛ ሙት ዓመታቸው የተከበረው የኢፌዴሪ ሀገር መከላከያ ሰራዊት ጠቅላይ ኤታ ማጆር ሹም ጀነራል ሰዓረ መኮንንና ባልደረባቸው ጀነራል ገዛኤ አበራ ከአዲስ አበባ እንዲሁም በተመሳይ በአማራ ክልላዊ መንግስት የክልሉ ርዕሰ መስተዳድርን ጨምሮ ተጨማሪ ሁለት የክልሉ ከፍተኛ የስራ ኃላፊዎች በተመሳይ ግድያ ተፈጽሞባቸው የኢትዮጵያ ሕዝብ ጆሮ ጭው ያደረገው ክስተት የተፈጸመበት ጊዜ ነበር። የተሄደበት መንገድ ከባድና ኢትዮጵያን እንደ ሀገር ከፍተኛ ችግር ውስጥ የሚከት ነበር። ነገር ግን ከመንግስት የተወሰዱት አፋጣኝ እርምጃዎች የታሰቡበት ውዥንብሮችና ለመደጋጋቶች ግባቸውን ሳይመቱ ቀርቷል። አገርም ቀጥላለች ሲሉ የደህንነት ኃላፊው ለአዲስ ማለዳ ይናገራሉ። በወቅቱ በአማራ ክልልና በአዲስ አበባ ከተማ የተከሰተው አጋጣሚ ተራው ህዝብ እነዚህን መሰል ከፍተኛ የስራ ኃላፊዎች ከተገደሉ የእኛስ የዕለት ተዕለት ጥበቃ ከመንግስት ወገን የሚሰጠን ምን ያህል ጠንካራ ነው የሚል ጥያቄዎችንም ያነሱበት አጋጣሚ እንደነበር ይታወሳል።
ከተከሰተው አስቸጋሪ ሁነት በኋላ የተለያዩ አካባቢዎች ነባር ሁነታቸው ለመቀጠል የተቸገሩበት አጋጣሚ እንደነበር ታዝበናል። በተለይም በአማራ ክብሔራዊ ክልላዊ መንግስት ርዕሰ መዲና ባህር ዳር ከተማ ክልሉ አመራሮቹን ካጣበት ክስተት በኋላ የቀደሙት የዕለት ተዕለት ክንውኖች ላይ በጉልህ የሚታዩ ለውጦችን ማየት ይቻላል። በተለይም ደግሞ ባህር ዳርን ከአመታት በፊት ለሚያውቃትና ግርማ ሞገሷን ከሰርክ ባተሊነቷ ጋር ሳይነጣጠሉ ለሚታዘባት ባህር ዳር መቀየሯን በሚገባ ለመታዘብ አይቸገርም። አዲስ ማለዳ ከተፈጠረው አስደንጋጭነት በኋላ በባህር ዳርና አማራ ክልል የተለያዩ ከተሞች ተዘዋውራ ለመታዘብ እንደሞከረችው በከተሞቹ ዋና ዋና መንገዶች ላይ ሙሉ በሙሉ በሆነ ወታደራዊ ትጥቅ የተንቆጠቆጡ የክልል ልዩ ኃይሎች ሲንጎራደዱና የትኛውንም አይነት እንቅስቃሴ በሙሉ ወታደራዊ ንቃት ሲታዘቡ አንዳንዴም አጥራጣሪነቶችን ሳይው በፍጥነት ወደ ስፍራው መቅረብ ፖሊሳዊ እርምጃ ሲወስዱ መታዘብ ይችላልች። የአይነቱ እርምጃ በባህር ዳርና ሌሎችም የክልል ከተሞች ላይ ለመታዘብ ባለፉት አመታት ወይም አንድ ትልቅ ባለ ስልጣን ወገኘት ይኖርበታል ወይም ደግሞ በክልሉ የሚካሄድ ትልቅ ክብረ በዓል ሊካሄድ ግድ ነው። ከዚህ ጋር ተያይዞ ታዲያ አሁንም ድረስ ማገገም ያልቻሉት የከተማ ፈርጥ የሆኑት የመሽት ክበቦች ናቸው። በባህር ዳር ከተማ ቢፈልጉ ዘመናዊ ቢያሻው ደግሞ ለዛ ያላቸው ባህላዊ ጭፈራዎችን ያማረጡ ትከሻውትን ሲሰብቁ ማደር ልማድ ነበር። በተለይም ደግሞ የጀነራል ሠኔዎች መኮንን ባለቤት ኮሎኔል ጽጌ ወደ ኦሮሚያ ሚዲያ ኔትወርክ ብቅ ብለው የባለቤታቸው ገዳይ ነው በሚል ጥርጣሬ ተይዘው በፍርድ ቤት ሂደት ላይ የሚገኙን ጉዳይ እንዳይከታተሉ መደረጋቸውና ፍርድ ቤቱም ሂደቱን ማጓተቱን አጥፊዎችም ተገ ቁጣት አለመቀበላቸውን ጨምሮ ሲገልጹ እንደነበር የሚታወስ ነው። ይህን ተከትሎ መንግስት ከሳምንታት በፊት ኮሎኔል ጽጌ ባለቤታቸውን ገዳይ የፍርድ ቤት ሂደት በቅርቡ ነው መከታተል እንዲችሉ የተፈቀደላቸው መሆኑን አስታውቋል። ይሁን እንጂ እንደ ኮሎኔል ጽጌ ገለጻ ይህ ከመንግስት በኩል የሚታየው ለዘብተኝነት ነገ ወደ ባሰ ደረጃ እንደሚያደርስ መጠቆማቸው ይታወሳል። ሠኔ 16 ቀን 2010 ዓመተ ምህረት ለአመታት ፍትህ የተጠሙና ለውጥን በናፈቁ ወጣቶች እንቢተኛነት ወደፊት የመጣውና ቲም ለማ በሚል የዳቡ ስም በዋናነት ከኦሮሚያና ከአማራ ክልል በተውጣጡ ከፍተኛ የሥራ አመራሮች የተጣመረው የኦሮማራ ወደ ስልጣን የመጣበት ሁለተኛ የልደት ዓመት ሻማ የለኮሰው ያለፈው መጋቢት ነበር። ኢትዮጵያና ኢትዮጵያዊነት አቀንቅኗል፣ እስረኞችን ፈቷል፣ የናፈቀው ለውጥ አምጥቷል። እናም መሰል መልካም ነገሮች ለኢትዮጵያ አምጣት መጻኢ አገራዊ ራዕይን ብሩህ አድርገን እንድንመለከት የተስፋ አድማሳችንን የሰነጠቀልን ብልህ መሪያችን ነው ባሉ ግለሰቦች አነሳሽነት ነበረ ሠኔ 16 ቀን 2010 ዓመተ ምህረት አራት ኪሎ ቤተ መንግስት አዲስ የነበሩት አብይ አህመድ በመስቀል አደባባይ ለተገኘው ደጋፊና ከጎንህ ነን ላለው ህዝብ ንግግር ለማድረግ በተገኙበት ወቅት ታላቅ ፍንዳታ የተሰማው። በመጀመሪያ ደረጃ የድምጽ ማጉያ ቴክኒክ ስህተት እንጂ ቦምብ እንደሆነ መለየት ያስቸግር እንደነበር በስፍራው የነበሩ ሰዎች ያስታውሳሉ። በተፈጠረው ክስተት አሁንም መንግስት ከተጠጣሪዎች መካከል በቁጥጥር ስር ያውላቸው እንጂ ምንም አይነት የፍርድ ውሳኔ እንዳልሰጠ ለማወቅ ተችሏል። ይህ ደግሞ በብዙዎች ዘንድ ከፍተኛ የሆነ የልብ መዛልና መድከም እንዲሁም ፍርድ ቤቱ ሂደት ላይም ይህ ነው የማይባል አመኔታ እንዲያጣ የሚያደርግ እንደሆነ ብዙዎች ይስማሙበታል። ሐምሌ 19 ቀን 2010 ዓ.ም ተመረጠ። ኢትዮጵያ ዳር እስከ ዳር ያነባችበት ቀን ነው። ለሰራው ስራና ላሳረፈው አሻራ ስራው ተጠናቆ መቼውን በይፋና መሰግነሃለን የምንለው የተባለው የታላቁ ዳሴ ግድብ ዋና መሐንዲስ ኢንጂነር ስመኘው በቀለ በግል ተሽከርካሪያቸው ውስጥ ሞቶ መገኘታቸው እጅግ ልብ የሚሰብር ጉዳይ ነበር። ራሳቸውን ገለው ለመገኘታቸው የፖሊስ ሪፖርት አስተውቆ በርካቶች ግን እንብዛም ሳይዋጥላቸው ቀርቶ አልፏል። ባህሩርና ከቁር ጋር እየታገለ ያገርና የወገንን ኃላፊነት ለመወጣት ከልጆቹ ተለይቶ በጉባ በርሃ ውሎና አዳሩ ላደረገው መሐንዲስ ካገሩ የተከፈለው ግን በፍትህ አልባ የተደመደመ ሞት ነበር። ቤተሰቡ ለብቸኝነት ራሱ ለሐሩር በሰጠበት የሥራ ሳይሆን የኃላፊነት ሞራል አላማውን ከግብ ሳይደርስ መንገድ ቀርቷል። ስመኘው በቀለ በአንድ ዝናባማ ማለዳ አሻግሮ ያያትን ኢትዮጵያን ዜጎች ከመብራትና ከኃይል እጥረት ጋር የስቃይ ህይወት ሲገፉ እያየ ያደገው መሐንዲስ በትጋት የሚገነባው ግድብ ተጠናቆ እናቶች ሲስቁ ሴቶች ሲፈነድቁ ለመታዘብ ሳይችል አሻግሮ እንዳያት ዘላለማውያን እንቅልፍ አንቀላፍቷል። በሜዳ ላይ ስለቀረው መሐንዲስ አሁንም የሚነሳና ከመንግስቱ ገን ፍትህና መፍትሄን እንዲያገኝ የተወቱ በርካቶች ነበሩ። የሆነው ሆኖ አሁንም ድረስ ራሳቸውን አጥፍተዋል ከሚለው የፖሊስ ሪፖርት በቀር የቀጠለ ግኝት አለመኖሩ የሚታወስ ነው። እና
እነዚህ ክስተቶች ምን ይነግሩናል? በሶስቱ ተከታታይ ሠኔዎች በተፈጸሙና አገርና ህዝብን ድንጋጤ ውስጥ የከተቱ ክስተቶች በተፈጸሙ ጊዜ መንግስት ህግን ለማስከበር በሚል ቁጥጥር ስር ቢውሉም የፍርድ ሂደታቸው ተጠናቆ አጥፊዎች ላይ ቅጣት አለመጣሉና ለህዝብም ይፋ ለመደረጉ በቀጠል የተከሰቱት ህገወጥ ክስተቶች እንደማበረታቻ እንደተቆጠረም በሪፖርተር ጋዜጣ ለረጅም ዓመታት ያገለገሉና ፖለቲካ ተንታኝ ነአመን አሸናፊ ለአዲስ ማለዳ ተናግረዋል። መንግስት እየወሰደ የነበረው እርምጃ ከመጀመሪያው ጀምሮ ጠንካራ እርምጃ ወስዶ ቢሆን ኖሮ እዚህ ደረጃ ላይ ላንደርስ እንችል ነበር ሲሉ ነአመን ይናገራሉ። ካጫሉ ግድያ በፊት የነበሩት ከፍተኛ ባለስልጣናት ግድያዎችና በጠቅላይ ሚኒስትሩ ላይ ተሞክረው ግድያ መሰረት ተደርጎ የተወሰደው ምርመራው ውጤቱ ባስቸኳይ ለህዝብ ቢያስታውቅና ይፋ ቢደረግ እዚህ ደረጃ ላይ አይደረስም ነበር ሲሉ ያረጋግጣሉ። እስካሁን የተቃጡትና የተፈጠሩት ክስተቶች ቢሳኩ ምን ይፈጠር ነበር በሚል አዲስ ማለዳ ላቀረበችላቸው ጥያቄ ነአመን ሲመልሱ በመጀመሪያ ደረጃ ፍላጎታቸው ምንድነው ወይም አላማቸው ምንድነው የሚል ጉዳይ መነሳት እንዳለበት መለየት ይገባል ሲሉ ይጀምራሉ። አያይዘው የተፈጠሩት ከባባር ችግሮች በመጀመሪያ ደረጃ ወደ ለየለት የርስ በርስ ጦርነት ኢትዮጵያን ይከታታል የሚል እምነት እንደሌላቸው ነገር ግን ሀገርን ወደ አለመረጋጋት እንደሚከታት እርግጠኛ መሆን እንደሚቻል አልደበቁም። አያይዘው ነአመን በአሁን ሰዓት መንግስት እየወሰደ ያለው እርምጃ የሚመከና ትክክለኛ የህግ አግባብ በመከተል የከፋ ችግር በአገር ላይ እንዳይከሰት ትልቅ ሚና እንደሚኖረው ጠቁመዋል። በአሁን ሰዓት አይነኬ ሲባሉ የነበሩ ግለሰቦችን በቁጥጥር ስር በመዋል ይበል የሚያሰኝ ተግባራትን እየተገበረ እንደሆነም በቀጣይ ህግ ማስከበር ረገድ ከፍተኛ የሆኑ ስራዎች ይሰራሉ ተብሎ እንደሚጠብቁ ተናግረዋል። ወደ ቤተሰቦቻችን ከአዲስ ማለዳ ጋዜጣ ያገኘነውና ሶስቱ ሠኔዎች በሚል አርዕስት የተጻፈውን ጽሑፍ ነበር ያቀርብላችሁ። ስለተከታተላችሁን እጅግ በጣም ከልብ እናመሰግናለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን ላይክ ሰብስክራይብ በማድረግ ወዳጅ ቤተሰብ እንድትሆኑ እንጋብዛችኋለን። ሰላም ሁኑልን። መልካም ጊዜ።